እድል ስለተሰጠኝ አመሰግናለሁ። መጀመሪያ በቦሬ ከተማ እናቶን አላሳደገችኝ ለሙሉ ወንጌል ቤተክርስቲያንና ለአብያተ ክርስቲያን እንኳን አደረሳችሁ እላለሁ። በመቀጠል አዲስ ለመሰረትናት ወንጌል በዓለም ቦሬ ከተማ ለተመሰረተችው ለምእመናኑ በሙሉ እንኳን አደረሳችሁ እላለሁ። ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ። እንኳን አደረሳችሁ ማለት የምፈልገው ለኢትዮጵያ ሕዝብ በሙሉ እና እኔ በጣም ደስ የሚለኝ እዚህ ሱራፌል ቸርች የሚደረገው ፕሮግራም በጣም ትልቅ እንደሆነ እግዚአብሔር በጣም የሚጠቀመው አገልጋይ እንደሆነ አምናለሁ። እግዚአብሔር ጸጋውን ያብዛለት፣ እጥፍ እጥፍ አድርጎ እግዚአብሔር ጸጋውን እንዲያበዛለት እጸልይለታለሁ እና እንኳን አደረሳችሁ ማለት የምፈልገው ሸሸመኔ ለሚገኙ ቤተሰቦቼና እዚህ አዋሳ ለሚገኙ ቤተሰቦቼ ነው። በየቦታ ላሉ ለማቃቸው፣ ለምወዳቸው፣ ለውድ ቤተሰቦቼና ለጓደኞቼ ሁላ አመቱ የሰላም ይድልና ከምንም በላይ ወደ እግዚአብሔር ሐሳብ የሚቀርቡበት አመት እንዲሆንልኝ እመኛለሁ። ድማችን ሱራፌል እግዚአብሔር በመድራችን ቀብቶ ካስነሳቸው ከእግዚአብሔር ሰዎች አንዱ ነው። በመድራዋሳ ይሆነ ያለው ነገር ሁላችን እየተመለከትን ያለነው። ስለዚህ ለዚህ ወንድማችንም በዚህ አመት ለሱም የተሻለ ምራፍ እንደሆነ መሻገር እንደሆነለት አሁን ካለው ጸጋ የበለጠ ጸጋ ከእግዚአብሔር እየተቀበለ ህዝቡን ማገልገል እንድችል መዘርጋት እንድችል የሱም ያጠቀለ ያግልግሎት መዳረሻ ወዳልዳኑ ሰዎች ሁላ መድረስ የሚችልበት ምራፍ እንደሆነ ለሱም ለቤተሰቦቹም በዚህ አጋጣሚ የድል የስኬት የእግዚአብሔርን መንግስት የሚያሰፉበትና የጨለማን መንግስት የሚያጠቡበት አመት እንደሆነላቸው መልካም ምኞቴን እገልጻለሁ። መልካም ለሁላችን። እግዚአብሔር ኢትዮጵያን ይባርክ። 2009 እግዚአብሔር የሰላም የጤና የፍቅር የማስተዋል ያርግላችሁ ያልኩኝ ለኢትዮጵያ ህዝብ ሰላምን እየተመኘው ለፕሬዘንስ ቲቪ ለወንድማችን ለሱራፌል እግዚአብሔር በዚህ ላይ የበለጠ ጸጋ ይጨምርልህ እላለሁ። አመሰግናለሁ። 2009 እግዚአብሔር በሰላም ስላደረሰን እግዚአብሔርን አመሰግናለሁኝ። ደግሞ በይበልጥ ከሁሉ በላይ ለምድራችን ሰላም፣ ፍቅር፣ አንድነት እግዚአብሔር እንዲያደርግ የኢትዮጵያ ህዝብ ሁሉ እንዲጸልይ። ከእግዚአብሔር ውጪ ምንም መፍትሄ የላትም ኢትዮጵያ። ከዛ በበለጠ ደግሞ የእግዚአብሔር ሰው ነቢይ ሱራፌልን እግዚአብሔር በምድራችን ላይ እንደዚህ ባለ ቅባት ቀብቶ ስላስነሳው እግዚአብሔርን እጅግ አድርገን እናመሰግነዋለን። እግዚአብሔርን ባርካለን። ነቢይ ሱራፌል በጣም እንወድሃለን። በበለጠ ቅባት እግዚአብሔር ጨምሮብህ ተቀብተህ ከዚህ የበለጠ ስታገለግል ማየት ምኞታችን ነው፣ ደስታ ፍላጎታችንም ነው። ተባረክ። በጣም በጌታ ፍቅር እንወድሃለን። ከነ ቤተሰቦችህ ተባረክ።